راديو مقدار. بمعرف فلت يا راديو مقدار برنامجنا تامل سنتجاني تنال تعرفي توني تمنا دراسي جايز تيجي عمل كمو زري وناسراس مقدار تنو برهام قبر ماري مي استنا قركوا تنو قرما ولد ماري ما بيسلك ملك توت تنو يتقبلنا ونقتل على بكفلاند ويتات لا وندم تكا كامبو كان سوا توت ياكل فلت تكرونا برو الناس وياتسو عندو فلت تارك هاي توني توت ودا تولد تشاعري عدلقو لما قرب ودا صوفهم لما كير يصب كون قرا الله يبلون ترو غرياو بتلي هندكي تاتموم غبالا وتوال تياترو اندوم بركاتا يا تياتر تماريوج بيبر بيسروبت ديجري مماريكانا ايفن تياترونم يميسروبت اغاطامي تفطرولاچوال نغوسار ماغن تاتموالو تام انغدي ودفيت يتاتمالو يتسفا درغالو كديابيلوس غار دردر ميلو مصافس رسو اندي تمرطا كميل يانساتو حسابوت صالو اه ونات نو واناو نغر مندنو كاباي غالو غداي نو ايهنن رس اندمرط يادرغين اباي بالفوت 2000 زمانات يهدبت وي دمو يتايبت يالو يا بوليتيكانا يزي يا ارسبرس غيتشيت منس اي يمهون هيداتو بمن عيت منجد جيبس أوتش ألفوت هنن يبوليتيكا أجندا هول لجزم إن يان وده تلاعيو ترمس وتشست من جواب بتن كرادا يتفلجة من هدبت هنيتا سلوهنا من الدراد درو وإذا ما الدراد كعلبن يمت أرشاو أسك أيامي كمن لو إنتي تيجانو يوازا درد اللب كلال درد ما اللب ويم دمو ايه ساتو مكابل بمي بال يوهنت منا عباين منا اسقربتوني ادلم يالو سلازي تانكر غوفنن قفتن بلن ايهنن غداي مايت كالبنم بلاي اهم كمنا يو هي وحاشير نارغالن يكلنت نو منا ميبالو تاريخ لاي فتاوينت ميبالو تاريخ ساهو كزام بلاي تانكر بلن عند قدب ساهون أسر أسرامست هيا سلاسة قدبوشن قدبن يهينوها يراساتشن مادرق اسكال لبن درس مهيد عال لبن يميل حسابي عزم ازعفنونا لزامنو سيريسيونا قدينو ترا قدين لب بازنو منقد عباينم هاقراتشنن مننات عالن كزيبه تشعال منقد مهيد عال لبن يميل عندم تعالو رس لمفترنو انقدي كمال لسكو تهيني مسلا ملكا قدم هندكي لان الصوتن اهم بالنوت وري مسلين يال نديثني التصافه كيتو ارترات ارنت من نشاصب غارة يهزا يبالا بيته ماستواسو عالبت نعونتنا لنا صليت مش نقر بتلان طورو من دنو هندكي انقدي اهون تاريكون بدن بكايهو سنواغا من نشنفو طورنت يلم وينو ده هل جزي طورنت كمت عدجه مواغا تالبهنو وعلبهوي يهلو بنقر مفتيه طورنت نووي من دنوي هي يه طورنت منتاليتي يه ميليتاريزم عينت هلو نمنقر بقجت هلو نم بدنو سمو بدا من جعفموز مفتاه تالبهوينو ياك ياون يأتي يرترى تورنت مأساية نيانانو يالا تورنت مفتاتي ميتشالو قدتاك يهجد مقات ما اللب انتبلو يهولو فجت يهولو الكت يهولو ودمت يهجر ودمت درسة انا لمن بيجي راسي انتايق نبار انو يال سانو واقع اللفنو تورنت يلم يال لم عالتنو انجري تورنتو منو انا هين تاريك ستايو يهندكي تاريك ይሄን ነው የሚያሳየ ጦር መጥቶ ደጅህ ቁጭ ብሎ ካሁን አሁን ጦርነት ውዋጋለው ሲል አይ ከሱ ይልቅ የሰላሙ አማራጭ የተሻለ ነው ብሎ ሙግት ውስጥ መግባትና ይሄንን አሸንፎ እነተም ጦርነቱን ሳያደርጉት ማሸነፍ መቻል እንደምቻል ማሳያ ነው ይሄ ነው እንደኬ ላይ ምናየው እና መነሻ እነተም ባለቤቴናት ከኢንተርኔት ላይ ኢትዮጵያውያን ተላላቅ ነገስ ኮይንስ ንግስቶች የሚል ጽሑፍ አመጣችና ሳየው ኢምፕረሲቭ ዋው
إيه من نقدر تدرك قال تبي أست سلازي يبلا تديك معركة جمر إيه نوستين برون كوتشت ميغيل سلني هونو ساقينيو قل تياترو موتا تياترو سايواغو ماشنف يتشالال بتالي أنا قار مالك توس هينو بتالي دمو سيتوش سيتي توبيا ويان يادر رغوت إيه نقدي إيه أفرمتي واكشين من أبنا متلاشونا غورو تشالو على اللهون إمبورتد يهونو قدوش كذا كدمان كوي توبيا ويان ترونون وان نون سلطانون يزو تبين هاجر استرد درون نمبر روكساني تلانتنا نقص زودي توكو هنا أرجعلك تعيط وارجعلك كذب بفيت رمون عندك يا رجعتال كذب بفيت ليلوش شلزي يعنيم بدم ميغلز بلينو تاريخنا بتشاسة هون أوناتنا دكان هذا ميسيتو شن ماكم من هل مواجهة ما نو نجارن ما بردنا ودنا بربتي بمجلس كلوت اندار لاتشو ممكن ياتو من يزانج زي تياترون ساي ايتوبيا يا تورنت وكمهون كمهون بفيت مار ايتوبيا اشترا تورنت كمهون بفيت بهولتو موغن سيت جنرالوش بنورو نورو تورنت وايك كناور من ايدر كمبر جن على ما تادلونو اهونم بركاتا سيت جنرالوش سلاليلون يا كتورنت ودا تورنت يهدنو مالبات كذي قارب تهيازة يا سيت الجنس عندك إمارات كذي من التجوا كتياترو بفيسنا بحلاسوس كله لكالك تياترو سيوتا almost ياندور مكرادة من يالو لجي ساني لاي ساني عزدين تولدج تياترو نهاسي هلت تكفته سلازي سمي موت أحد الدولين أبر بابي تاتشنن عندك يالكوات ستاسبو من أبرا اندي بدم سيت كونج بياتالو نبالويتي سيت كونج عندك ينو ملات وند كونج انجي فرلك شونا وجه الكوات بدعم نو دسي ميلو بدعم اشي أرمان ساسين نغطل علن يمت سموت ريليون غرا پروغرامات سنن نو بكتتا سلك مسمرات سلي صافي تونيتنا አዘጋጅ ዳግማያ መለወርቅ ፈይሳ አግኝተናል ከሱ ጋር ደሞ ትንሽ እናወራና እሱ ይጨምርበታል በጀመርነው ላይ ጠናስተልኝ ዳግም እንደምናረፈድክ አብሮሽ ጥለን እንደምናለ ብርዬ መልከይ ሰላም በለው መልከይ እንደምናለ ዳና እግዚአብሔር ይመስገን ማከብረም ወደ እኔም በጣም ወዳለሁ ዳግዬ ብድግ ብያለሁ ከመቀመጫ ይሄው ብራኑ ያያየሉ ብድግ አለ ጧቱ በጣም እንትን ነው ትንሽ ከስከዝ ይላል ዛሬ አዎ ዛሬ ከስከዝ እውነት ነው አዎ ያው ክረምት አይደል አዎ እውነት ነው ምን በቆሎ ምናምን እየተጠበሰ ነው ወይስ አረ አልተጠበሰ ማለሽ ምንም በቆሎ የሚባል ነገር የለም እዚህ ዙሪያ ማላየውኝ ያው ምስክርነት እንድትሰጣ ነው ስለመልከ በጣም በርካታ ስራዎችን ሰርቷል ጥቂት ሆኖ ግን ብዙ ሊነገርባቸው የሚችሉ እንደከን እንደንጉስ አርማህን እንዲሁም ሌሎች ስራዎችንም ሰርቷል ካንተ ጋር በተያያዘም ከዳብሊዩስ ጋር ደረደረ የሚለውን መጽሐፉን ወደ ታውኔት ለመቀየር በተደረገው ጉዞ ላይ ባዘጋጅነትም አንተ ተሳትፈሃል በቅርብም ታውቀዋለህ በያስዋለውና ምን ተለናለ ስለመልከ ዳግም ኦ እነት ይሄን ስለመልከ ይሄን በጣም ታላቅ ሰው ምትክር ነው ብላችሁ ስለጋበዛችሁኝ በእውነት በጣም ትልቅ ክብር ነው የሚሰማኝ እሺ እናመሰግናለን ጥቂት ቀደም እንዳልከው ጥቂት ነገሮች ሆነው ግን በጣም ጎልተው መሰረት ሆኖ የተቀመጡ በጣም ትላልቅ ስራዎችን የሰራ ሰው ነው እንግዲህ እኔ ሳቀው ከንጉስ አርማ ጀምሮ ነው እንግዲህ ንጉስ አርማ ማለት መልከይ በጣም የሚለየው ነገር ምንድነው ከሌላው ሰው በተለየ ሁኔታ የኢትዮጵያን ታሪክ የቆየ እንግዲህ ኢትዮጵያን መናቀው እንግዲህ ስንት ሺህ ዓመት እድሜ አላት ይያልን ነውና ያን በጥልቀት ገብቶ ታሪኳን እንግዲህ ከንጉስ አርማ በፊትም አሁን በመጨረሻ ላይ እንግዲህ ከዳብሎስ ጋር ድርድር ብሎ የታፈው በጣም የሚገርም ትልቅ ስራ አለ ግን ከንጉስ አርማ ጀምሮ ከዛ በኋላ ደግሞ እንደከይ እነዚህ በጣም እንደ መሰረት በቃ ማያቸው ትላልቅ ስራዎች ናቸው እንግዲህ በዛ መልክ እሱን ያህል ስለ ኢትዮጵያ ታሪክ ብዙ ሰዎች ጽፈዋል ብዙ ሰዎች
ግን በተውኔት መልክ ነው ማለት አሁን ወለድም ይሁን በትረካ መልክ እንግዲህ ብዙ ምሁራኖች አሉ ግን በተውኔት መልክ እንዲህ በጣም በቃ መታየት አለባቸው ምንላቸውን የኛን ታሪክ የኛን ማንነት የሚጠቅሱ ስራዎችን የሰራልን እንግዲህ መልኬ ነው አንዱ ትልቁ ስራው ከዛ ህንደኬ ደግሞ ይመጣል ህንደኬ ጌትነት የሚሆን ያዘጋጀው እንግዲህና በጣም በሚገርመኝ ሁኔታ ወደ ሁለት ጊዜ ሶስት ጊዜ ነው ደጋግሜ ነው ያየሁት ስክሪፕቱንም ከዛ በኋላ የማንበብ እንትን ነበረኝ እና ይገርመኝ ነበረ ምንድን ነው በቃ አንድ ሰው ጥቂ ሄዱ አንድ ራሱን የቻለ ዘርፍ እንግዲህ የኢትዮጵያን ታሪክ ማለት ነው በዛ መልኩ በቃ እንዲህ እንዲህ ኮሚትድ ሆኖ የሚጽፍ ሰው እንዴት ነው ዲት ሊሆን ይችላል በጣም ጥልቀት ንባብ የሚፈልግ ነገር ነው አንድን አካባቢ አንድን ኤሪያ ወስዶ ማለት ነው እና እሱ ስፔሻላይዝ አድርጓል እንግዲህ በዛ ሁኔታ አሁን የሉንም ሰዎች በዛ ሁኔታ አሁን ቅድም ዝም ብዬ ሳስብ ነበር ብዙ ጊዜ በኋላ የሚጽፍ ሰው ወይ ቀልድ እንትን የሚል ሰው በትንሽ ነገር እንትን ሲል ታያለ ሲጎላ ታያለ ትንሽ ክብሪት ይዞ በቃ ጎልቶ ይታያል ግን እዚህ መልኬ ጋር ያለው ነገር ግን የኤርታሌን አይነት እንትን ነው እምቅ ችሎታ ነው እምቅ እውቀት ነው እንግዲህ ወደ ኋላ ሄድ እንግዲህ ስንት ሺህ ዓመት ታሪክ ግን መልኬን ብዙዎቻችን አናውቀውም የሚገርመኝ በቃ አፍራለሁ አገኘህን ስንት ሰው ይወራለት ይዘመርለት ምናምን አያለውና ወደ መጨረሻ አካባቢ ያን ጊዜ ንጉሥ አርማን እንትን ካልኩ በኋላ ካየሁም በኋላ ከዛ ወደ ሌላም ተውኔት ነበረው እንደዚሁ ኖርማል በዚህ በሶሻል እንትን ላይ የሚያተኩር የኛ ድራው ከዛም ጋራ እነዚህንም ሁሉ ጽፏል መጨረሻ ላይ ግን በጣም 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 እንትን የሆንኩበት በጣም የተዋጥኩበት ስራ ይሄ ከዲያብሎስ ጋር ድርድር ነው በጣም ወቅታዊ ነገር ነው የሚያነሳው በጣም ይሄ መኖር ያለመኖር አይነት ነገር ብለህ እንግዲህ ከሀገር ህልውና ጋር የተያዘ በጣም ትልቅ ከዚህ ቀባይ ጋር የተያዘ ትልቅ ስራ ነው እና በሱ ላይ በጣም ብዙ እንትኖች ነበሩ መጽሐፉ ሳይወጣ በፊትም ነው ያነሳኩት ገና ከመውጣቱ በፊት እና ይሄ ነገር ምንድን ነው የሚሆነው ብዬ ተነጋገር ነው እና ይሄ ነገር መሆን ያለበት እኮ አልኩት ተከታታይ የቴሌቪዥን ድራማ ነው ትላልቅ በሆሊውድ ደረጃ የሚሰሩ ትላልቅ እንትኖች አሉ እና መልኬ ግን የእሱ እንትን ምንድን ነው ወደ ቲያትር ቢለወጥ ምን አለ በዚህ መልክ እንትን ብንል አይ እንደዛ ከሆነ እኔ የማስበው የኔ እንትን ተከሳሳይ የቴሌቪዥን ድራማ ቢሰራ ነው ምክንያቱም ትውልዱን በዚህ መልክ እንትን ማድረግ እንችላለን እየተሰሩም አሉ ብዙ ሊያስተምር ይችላል ይህን ትውልዱን ብቻም ሳይሆን የሚመለከተውንም አካል መንግስትንም ሌሎችንም እና ለምን እንትን አንልም በሚል እሱ ግን ተውኔቱን ብናተኩር ይሄ ሁለተኛ ይሆናል የሚል ነገር አመጣ ከዛ ዳይሬክቶችን አስቀምጥንና ወደ ተውኔት ተለወጠው በሚገርም ሁኔታ ወደ ተውኔት ተለወጠ እና ጥሩ እንትን ያዘ ግን ምንድን ነው ትልቁ እንግዲህ ወደ እንትኑ ልንመጣ ነው አይደለ ወደ ተውኔቱ ልንመጣ ነው እኔ በግሌ እንደውም አናሊሲስ ሁሉ ሰርቼ ብዬ እንግዲህ አንድ የጥበብ ስራ በሚሰራበት ጊዜ እንትን ይፈልጋል ጊዜ ብቻ አይደለም የሰው ኃይል ብቻም አይደለም እንግዲህ ትልቁ ነገር ኮስቱ ነው በቃ በጀት የሚባል ነገር ይፈልግ ነበረ እሱ ነው እንግዲህ ያቆመን ተውኔቱ መጠራት በሚችልበት መጠን መሰራት በሚችልበት ደረጃ ሊሰራ የሚችል በጅ ያለ ወርቅ ነው እዛ ደረጃ ላይ ነው እንግዲህ ያለ ነው ግን በጣም አሁንም ቢሆን ለመልኬ ያለኝ እንትን ምንድን ነው ምንም ተስፋ ሳይቆርጥ አሁንም ከዚህም በላይ አሁንም እየሰራ ይመስለኛል እና የኢትዮጵያዊነትን የኢትዮጵያን ታሪክ በተለይ ጥንታዊነቷን ታላቅነቷን እጅግ በጣም ግዙፍ የሆነች ሀገር መሆኗን የሚያሳይ ስራ የሚሰራ ሰው ነው በብቸኝነት ነው አሁን ዝም ብዬ የማየው በተውኔት መልክ በተለይ ደግሞ ተውኔትን እንትን አድርጎ ቲያትርን መሰረት አድርጎ እሱ ነው እንግዲህ በጣም ሲለፋ የማየው አድናቆቴ
እንደዚሁም ታላቅ አክብሮቴን መግለጽ ፈልጋለሁ። ታንክ ዩ ዳጊ። እውነት ለመናገር በአንተ አፍ በዚህ ደረጃ የክብር ማግኘት ለኔ ኢትስ አ ቢግ ዲል። ዳጊ መልካም። ታንክ ዩ። ጻፊ ተውኔትና ደራሲ እንዲሁም አዘጋጅ ዳግማ ያመለወርቅ ፈይሳ በጣም ነው እናመሰግነው። ያው ብዙዎች የሚጠብቁት ነው እዚህም እየተነሳ ነበር ከአድማጮቻችን ከዲያብሎስ ጋር ድርድር ወደ መድረክ ወጥቶ የምናይበት ጊዜ ሩቅ አይደለም በያስባለሁ። ይሄኛው ካልተሳካም በተከታታይ ድራማ እንግዲህ ቁጭ ብላችሁ እንደገና መከራችሁ በውይይት ማይፈታ ነገር የሚል የለም የሚል ጽኑ አቋም አለው መልካሙና በሱ ላይ ተነጋግራችሁ ወደዛኛው ሄዳችሁ ይህ ህዝብ ግን ታሪኩን እንዲያውቅ አባይ ላይ የተሰሩትንም ትልልቅ እውነቶችንም እንዲገነዘብ የኢትዮጵያም ታሪክ ነውና በዛ ደረጃም ብዙ ነገር እንጠብቃለን። የጀመራችሁት ግብ እንዲደርስም በበጀትም ከመደገፍ አኳያ ይህን ፕሮግራም የሚሰሙ ሰዎች ከጎናችሁ ቆሙ ቢያግዟችሁም ጥሩ ነው ብያስባለሁ። አመሰግናለሁ ዳግዬ። እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። መልኬ በርታ። ታንክ ዩ ታንክ ዩ ዳግ። እሺ ይሰራል። ታንክ ዩ አመሰግናለሁ። እሺ እናመሰግናለን። እንቀጥላለን እንዲያል የታሪክ ነገር ከተነሳ ግን እንደው አንድ ነገር በላይ የምታልፈ ጥሩ ይመስለኛል። ንጉስ አርማህም ሆነ እንደ ከቲያትር ታሪክ አይዘታላችሁ ከሌሎች ተውኔቶች አጻጻፊ ተለየ ቴክኒክም ያስፈልጋችኋል ብያ ትኩረት ይፈልጋሉም ብያስባለሁ። ታሪክ ቀመስ ተውኔት መጻፍ ደግሞ ግን በራሱ ፈታኝ ነው የሚል ሐሳብ አለ። እንዴት ተወጣኸው? ፈታኙን ጊዜ ማለት ነው። ምናልባትም መማሪያ ሊሆን ከቻለ ጻፍትም እየሰሙ ሊሆኑ ይችላሉ እየስላሰብኩኝ። እውነት ነው። ምን አለ መሰለ አሁን ይሄንን ነገር እኔ አሁን በተለይ ወደ ዝግጅቱ ሲመጣ እኔ ብቻዬን መወስደው ክሬዲት አይደለም። ይሄ እኔ እንዳልኩ አስመ ታሪኩን ለታሪኩና ለህሊናዬ ታማኝ ሆኜ የጻፍኩት ጉዳይ ነው። ከዛ በኋላ ግን አዘጋጆቹ ሁለቱም በተለይ ንጉስ አርማ ላይ ማን ያዘዋል ረዳት አዘጋጅ የነበረው ተክሌ ደስታ ጋሽ ተክሌ እንደገና ደግሞ እዚ ወደ እንደከስት መጣ ማን ነው ራሄል ምክትል ማን ነው ምክትል አዘጋጅ ሁለት አዘጋጅ ነው የነበረው እና አዘጋጆቹ የሚወስዱት ክሬዲት ትልቅ ነው። ይሄ እንዳለ ሆኖ ማለት ነው። ምክንያቱም ቲያትር እጅግ የሚያመረው የደራሲው ሰይ ያን ያህል ነው። በተለይ ዝግጅቱ ላይ ስትሄድ ያዘጋጁ የአልባሳቱ የድምጽ የመብራት እንዲህ አይነት ነገሮች አንድ ላይ ተቀናባብረው ሲመጡ ነው ይሄንን ቲያትር ወደዛ ዘመን ይዘው ሲሄዱ የሚያደርገውና ለዚህ ቲያትር የሚያምረው ውበቱ እና እንግዲህ ሁሉ ጊዜ እንዳለው ዳጊ አው ወደ ተከታታይ ፊልም እናርገው ሲለኝ ኖ ቲያትር ብዬ ያልኩት ቲያትር እንግዲህ ውስጤ ስለሆነ ነውና ያን ክሬዲት የሚወስዱት ሌሎቹም ናቸው ነው ማለት። እኔ እንዳልኩ ነው እንደ ደራሲ የራሴን ድርሻ ነው የተወጣሁት። ግን አዘጋጁም ምክትል አዘጋጆቹም ተዋናዮቹም የሚወስዷቸው ክሬዲቶች ትልልቅ ናቸው። ይሄን ነው ማለት። ስለዚህ ፈታኝ ነበር። ፈታኝ ነው ማለት ያው ቀላል ስራ አይደለም። እውነት ለመናገር ቀላል ስራ አይደለም። በተለይ ደግሞ ቅድም ያነሳሁት ነገር የኢትዮጵያን ታሪክ ወደ ኋላ ሄዶ መመርመር ከአወዛጋቢነቱ አንጻር ከአለመገኘቱ አንጻር እንደገና ደግሞ ይሄ በአንድ የመነጽር የማየት ሁኔታ የኢትዮጵያ ታሪክ ይሄ ብቻ ነው የሚባለው ሁኔታ ስታየው ከዛው አንጥረህ ማውጣት ራሱን የቻለ ስራ ይጠይቃል። እንግዲህ እኔ በእርግጠኝነት በሁለቱ ቲያትሮች በዚህ መጽሐፍ የራሴን ድርሻ ተወጥቻለሁ ያስባለሁ። መልካሙ እስቲ መጽሐፉ ላይ ትንሽ ነገር ብናወራ ጥሩ ነው ያስባለሁ። ከዲያብሎስ ጋር ድርድር የሚለው መጽሐፍ ማለት ነው የኢትዮጵያ ታሪክ ከመነሻው ጀምሮ ተዳስሶበታል። ትልልቅ ታሪኮችም ተካተውበታል። ምናልባት ለአድማጮች ዋነኛ የመጽሐፉ ትኩረት ምንድን ነው ቢሉ ምን ትላቸዋለህ? ዋነኛ የመጽሐፉ ትኩረት አባይ ነው። እንደመታደልም እንዳለመታደልም ሆኖ ኢትዮጵያ ያለችበት ጂኦፖለቲካዊ አቀማመጥ በሁለት ትልልቅ ውሃዎች ተከባ ነው ያለችው። አንዱ አባይ ነው፣ ከደቡብ ወደ ሰሜን የሚፈሰው። ሌላው ደግሞ ቀይ ባህር ነው። እነዚህ ሁለት ውሃዎች መሃል የተቀመጠ ሀገር
سلام ماغنيت probability በጣም ዝቅተኛ ነው በጣም ዝቅተኛ ነው ስለዚህ ከዳብሎስ ጋር ድርድር እነዚህን ነገሮች ነው በደንብ የሚያሳየው ምንድነው ታሪኩ ከ 2000 ዘመን በፊት የነበረችው ኢትዮጵያና አሁን ደግሞ ያለችው ኢትዮጵያ ለማሳየት ነው በንጽጽር ለማሳየት ነው የነበረው ከ2000 ዘመን በፊት የነበረችው ኢትዮጵያ አባይን እንደ ልቧ መጠቀም ስትችል ጠያቂ አልነበራት ማንም ይሄንን ውሃ አትንኪ አትንኩ የኛ ነው ያለ አልነበረም ከ2000 ዘመን ወዲህ ባለው ኢትዮጵያ ታሪክ ውስጥ ግን አንዲት ኩባያ እንዳትነኩ ጉዳይ ሆኗል አዎ ተብለናል በግልጽ እኮ አንዲት ሲንግል ግላስ ኦፍ ዋተር ብትጎል ጦር መዛለ እንዲና ያረጋለ ኢትዮጵያን አጠፋለን እየተባለን ያለንበት ሁኔታ ነው ዋይ ይሄን ነው የምጠይቀው ለምን እንደነው በዚህ ደረጃ ጥያቄ ሊቀርብበት የቻለው አባይ እንግዲህ ይሄንን ከተለያዩ የታሪክ ዳራዎች አንፃር በፊት ለምን አልተጠየቀም እነ ሻባካቶ ግብጽ ላይ አባይን ሲገድቡ ጠያቂ ባልነበረበት ዘመን ለምን ኢትዮጵያ አሁን ለምን ነው እኛ የምንጠይቀው እነ የመርሃነ ክርስቶስ አባይን ሲገድቡ በላሊበላ ዘመን በዛጉዌ ጊዜ ማለት ነው ሲገድቡ ግብጾች ለምነው ፓትሪያርክ ልከው ነው ያስለቀቁት ዋውን ማለት ነው አሁን ግን ያንን ማድረግ አልቻለም አትንኩ ተብለናል ኢቨን አሁን የገደብነው ግድብ አዚፍ ለግብጾች ውሃውን ኮንትሮል የማድረጊያ ጌትዌይ አድርገን እንወስደዋለን የሚል አይነት እሳቤ ውስጥ ምክንያቱም አያገባችሁም እኛ እዚህ ቁጭ ብለን እንቆጣጠረው እናንተ ምንድን ናችሁ እስከ ማለት የሄደ የድርድር ሂደት ውስጥ ነው ያለነው ስለዚህ ወደ ነበርንበት እንመለስ ወደ ታላቅነታችን ወደ ማንነታችን አሁን ያለው ጉዳይ አይደለም ጉዳዩ ከዚህም ይገዝፋል ከዚህም ይበልጣል ከዚህም በላይ ስለሆነ ወደዛኛው ሁኔታ ከተመለስን እነዚህን ሁለት ውሃዎች በአግባቡ ኮንትሮል ማድረግ ከቻልን ምክንያቱም ያስገድደናል ያንን ማድረግ ስላልቻልን ነው ውስጣችን ምን ይባላል ወደ ብልጽግና መሄድ ስላልቻልን ነው ሁልጊዜም ለድህነታችን ምክንያት ደግሞ እነዚህ ሁለት ውሃዎች ናቸው እና አይዘር እነዚህን ሁለት ውሃዎች እድልና አጋጣሚው መልካም ነው ብሎ ወደዛ መቀየር አለበለዚያ ደግሞ ያው እንደምናየው መጥፊያዎቻችን ናቸው ስለዚህ ጥቅልና አንኳር መልእክቱ ይሄ ነው አዎ መጽሐፈ ላይ አባይ ሁለት ጊዜ መገደቡን ጠቅሳል አዎ መቼና መቼ ለምን ትላቸዋለ አሁን ሶስተኛ ነው የመጣው እንደው አጠራ አድርገን ማየት ከቻለ ለምን ይሄኛው መቼ መሰለ የመጀመሪያው 25ኛው የግብጽ ዳይነስቲ 25ኛው የግብጽ ዳይነስቲ ስርወ መንግስት የግብጽ 25ኛው ስርወ መንግስት ኢትዮጵያዊ ስርወ መንግስት የነበረው ከዚህ ከኢትዮጵያ ተነስቶ ግብጽን ይዞ ያስተዳድር የነበረ 25ኛ ስርወ መንግስት አለ ንጉስ ፒያንኪ የጀመረው ማለት ነው ከዛ ፒያንኪ የፒያንኪ ልጅ ሻባካ የሻባካ ልጅ ሻባካቶ ከዛ ታርቃን እያሉ ወደ 75 አመትና 100 አመት ግብጽን የገዙ ኢትዮጵያውያን ነገስታት አሉ በግብጽ ታሪክ ውስጥ እነዚህ ነገስታት በተለይ ሻባካ ያን ጊዜ ግብጽ በጎርፍ የምትጠቃ ሀገር ስለነበረች ነገሩን ለማሳተሪያው መጻፉ ስለሚያገኙት ማለት ነው ስለነበረች ውሃውን እዚህ ኢትዮጵያ ውስጥ ወደ ተለያየ አቅጣጫ በመምድነው በማለት በመበተን ግብጽ ውስጥ ውሃው እንዲቀንስ ተደርጎ አሁን ግብጽ ውስጥ ውሃው ረክቶ ምን ማለት ነው ግድቦች እንትኖችን በመስራት እንደ ምንድነው ይባለው ባንክስ እንትኖች ይሄ ወንዙ መጥቶ ጎርፍ ሳይሆን ጠሎ አፈሩን ትቶ እንዲሄድ ድንጋይ የተለያዩ ቴክኖሎጂ በመጠቀም ያ ውሃ ረክቶ እንዲሄድ ያደረገው ሻባካ ነው ኢትዮጵያዊ ንጉስ ማለት ነው ይሄ ደግሞ በታሪክ በደም ተጽፎ ያለ ነው
የመጀመሪያው አባይን ለጥቅም የማዋልና መገደብ ማለት ይሄ ነው። ሁለተኛው በየመርሃነ ክርስቶስ ጊዜ ነው፣ በዛጉዌ መንግስት ነው። ያን ጊዜ ምንድነው ትልቅ የሆነ የሃይማኖት ክርክሮች ነበሩ። ጳጳሳት ላኩልን አትላኩልን እንዲያርጉልን ነው የሚባል ነገር እና ግብጽ ውስጥ የነበሩ ክርስቲያኖች እየተበደሉ ነው። ስለዚህ ጳጳስ የመላክ ሁኔታ እየጠበበ፣ ምክንያቱም የዛን ጊዜ ግብጽ በእስልምና እጅ ውስጥ ወድቃ ቶታሊ የእስላም መንግስታት እየተፈራረቁባት ስለነበረ ብዙ ትኩረት አልሰጡትም። ስለዚህ እነዚህ ደግሞ ጳጳስ ይፈልጋሉ። አልክም ሲሉ ልክ እንደዚሁ እነ ሻባካ እንዳደረጉት ትርቢቱን ይሄ ምንድነው ወንዙን ወደ ተለያየ አቅጣጫ ሰደዱትና ቀነሱት። ውሃውን እጅግ ቀነሱት። ረሃብ ገባ ግብጽ ውስጥ ታይቶ በማይታወቅ ሁኔታ የውሃ ጥም ገባ። ስለዚህ ችግሩ ምንድነው ሲባል ጳጳስ ላኩልን አለበለዚያ ውሃውን አንለቅላችሁም ተባለ። ፓትርያርክ ተደርጎ በማይታወቅ ሁኔታ ጳጳስ ነው የሚላከው። ፓትርያርኩ መጥተው ከመርሃነ ክርስቶስ ጋር ተደራድረው ውሃውን አስለቅቀው ሄዷል። ሁለተኛው እሱ ነው። ሶስተኛው አሁን ነው። በጣም ደስ ይላል። ስለዚህ አድማጮች እንደው በታነቡትና በአባይ ላይ ያላችሁን ግንዛቤ ብታሰፉ ጥሩ ነው ብዬ አስባለሁ። ወደ ኋላ ተመለስ ብሎም ታሪካችን ነው፣ እውነታችን ነው። አባይ ላይ የነበሩትንም የታሪክ ጉዞዎችንም በጥንቃቄ የሚያሳይ ስለሆነ አንብባችሁ እንድትገነዘቡም ለማሳሰብ ወዳለሁ። ስልክ አለኝ መሰለኝ አድማጭ። ሄሎ ሄሎ፣ ተነስተለን ተነስተለን። ወዳጃችን ብርሃኑ ገብረ ማርያም እና አድናቂ ነኝ። መምህር ዳንኤል ሞላልኝ ከንሳር ወረዳ ለሚ ነው። ይቀጥሉ መምህር። እውነት ዛሬ ያቀረብከው እንግዳ ምንጊዜም የሚቀርቡ እዚህ ፕሮግራም ላይ የሚቀርቡ እንግዶች ትልቅ አክብሮትና አድናቆት አለኝ። ግን የዛሬው እንግዳ ግን እኔ ለየት አድርጌ የማየው ምንድን ነው እንደ መምህርም ስለሆንኩ ቅድምም መምህሩ እንድንተካ ሊገልጸው ሞክሯል። እጅግ በጣም የክፍል ሰው ነው ማለት ይችላለሁ። የክፍልም ቲያትረኛ ብቻ አይደለም፣ የቲያትር ደራሲ አይደለም። እኔ እንደ እውነቱ ከሆነ የታሪክ መምህር ነው ብዬ ነው የማስበው እና ምናልባትም ከመምህርነትም ሳይነሳ አይቀርም የሚል ግምት አለኝ። እንግዲህ እሱ የሚናገረው ሆኖ እዚች ላይ ምን ለማለት ሞክራል? አንድ ያልሞከርኩት ፕሮፌሽን መምህርነት ነው፣ ግን እንደማስተምር ተስፋ አደርጋለሁ። ተስፋ አለ ከተባለ እንግዲህ ትዕዛዝም በለው አስተያየትም በለው እውነት ነው። ወደ ትምህርት ቤት ደጃፍ ብትመጣ አሁን ያለውን ስብራት ትቀይረዋለህ ብዬ አስባለሁ፣ ወይም ደግሞ የራስክን አሻራ ትጥላለህ ብዬ አስባለሁ። አላችሁ ትምህርት ቤት መምጣት እየተገባችሁ ሁኔታውና አንዳንድ ነገሮች ባለመፍቀዳቸው ትምህርት ሚኒስቴርም የማያውቃችሁና ያልተጠቀመባችሁ አንተን እናንተን መሰሎች፣ እንዲሁም በሌሎችም ምክንያቶች እናንተን መሰል ሰዎች ከትምህርት ቤት መራቃችሁ አሁን ላለው ስብራት፣ የትምህርት ስብራት የራሱ የሆነ አስተዋጽኦ አለው። እንግዲህ አሁን በአዲሱ እንግዲህ ወደፊት ይስተካከላል ወይም ይሻሻላል ተስፋ እናደርጋለን። ግን የእናንተ ሚና ያንተንና ያንተን መሰሎች ሚና ግን ሊኖር ይገባል የሚል አስተያየት ልስጥና እኔ አድናቆት ለመግለጽ ነው ብያለሁ እና አንዳንድ ጥያቄ ለመጠየቅ ነው። ይሄ ከዳይሎስ ጋር ድርድር አንዳንድ ጊዜ ደራሲዎቻችን በተለይ አፍሪካ ውስጥ ከጥቂት ሰዎች በስተቀር እንዲህ በድፍረት ርዕስ በድፍረት መስጠት ያንሳቸዋል እና ይሄ እኔ በጣም ጥሩ ነው፣ በዚሁ ይቀጥል የሚል አስተያየት ሰጥቼ አሁን የምሰጠው አስተያየት እዚህ ጋር ምንድን ነው፣ የመጽሐፉ ስርጭት አሁን በእኛ አካባቢ ብዙም አይደለም። እኔ እድሉ ገጥሞኝ አጋጣሚ ነው አይነ ስውር ነኝና እዚሁ ላይ እግር መንገድ የምሰጠው ለአይነ ስውራን ወደ ድምፅ የሚቀየርበትን መንገድ እንደው እናንተም ጥረት ብታረጉ እና በሰፊው እኛ መምህራኖች ስለሆንን በተለያየ አጋጣሚ የምናገኘዋለን ገዝተንም ምንም ብለን፣ ግን ተማሪዎች አሉ፣ ልጆቻችን አሉ፣ ተማሪ አይነ ስውራን ስላሉ እነሱ በቀላሉ በየትምህርት ቤቱ እንዲዳረስ ቢደረግ። ሌላው አሁን እዚህ አሁንም እዚሁ መጽሐፉ ላይ ነው እዚሁ መጽሐፉ ላይ
ትምርት ቤት ላይ እንዲደርስ ቢደረግ በተለይ ከነማን ጋር መስራት ይቻላል ቀናነቱ ካለ ከትምርት ሚኒስቴር ጋር ተሰርቶ በየትምርት ቤቱ እንዲዳረስ ቢደረግ ምክንያት ይሄ ያንተ ጉዳይ ብቻ አይደለም የሀገር ጉዳይ ነው ያነሳው እንደ ጥቅል ላንተም ለወንድማችን ለታላቁ ጋዜጠኛ ብርሃኑ ገብረ ማርያም ተልካ ኮርትና አድናቆታለኝ ምናልባት ከተቻለ የብርሃኑን እንትን እንዳልሻማ እንጂ እንደኬ የሚለው የቴዎድሮስ ሞሲሳን ዘፈን ጋብዥ አለሁ ብትጋብዙልኝ የሚል አጥቴ ለመስጠት ነው በጣም አመሰግናለሁ መምህር በጣም ነው እናመሰግነው ግብዣውንም ተቀብሏል ተቀብያለሁ እነት ነው እሺ እሺ እንቀጥላለን በኋላ ላይ እንመለሳችሁ ይቻላል ኢንጂነር ከፈለኝ ኃይሉ መስመር ላይ ናቸው እሳቸውን አስቀባለሁ ጤና ይስጥልኝ ኢንጂነር እንደምናወለስ ስላገኘነው በጣም ደስ ብሎናል እኔም በጣም ደስ ብሎኛል አንጋፋው ብርሃኑ ገብረ ማርያም ጋር አመሰግናለሁ ኢንጂነር በጣም አመሰግናለሁ በጣም አርገ ስለጋበዝክልን በጣም የኔም ስሜት ነው በጣም እናመሰግናለን በጣም እናመሰግናለን ስላገኘነው ስለስ ብሎናል እስቲ እንደ ቅርብ ጓደኛ ነው ምናወራው አሁን እንደ ጓደኛ መልካሙ ምን አይነት ሰው ነው እንደ ጥፍ አርናቂና እንደ የጥፍ ስራዎችን እንደሚከታተል አንድ ሰው ደግሞ ስራዎቹን በተለይ ሁለቱን ተውኔቶች ያዩአቸው ይመስልኛል ከዳብሊውስ ጋር ድርድር የሚለውን መጽሐፍ አንብበዋል መጽሐፉ ላይም አስተያየት ከሰጡት መካከል አንዱ እርሶ ነዎት እንደውም ላንበው ጥብጡ አባይና በአባይ ዙሪያ ዓለም ላገኘችው ስልጣኔ የጥንት ኩሽ ኑቢያ ኢትዮጵያ ባለቤትነት ስለመሆኑ ይጠይቃል ኢትዮጵያ የተቀማችው ግዛቶቿን ብቻ ሳይሆን የጥበብ ባለቤትነቷንም ጭምር መሆኑን ይጠይቃል ምራባውያን ቋንቋን ብቻ መሰረብ በማድረግ ሴን በማለት የሰጡት እድሜና የመከፋፈል ውርስ ስህተት መሆኑን በመሞገት በአንጻሩ ኩሽ ስለሚባለው ገናና ህዝብና ሀገር ይተርካል ግብጾች አባይን ለመቆጣጠር በኢትዮጵያ ገዳማት በሃይማኖት ሰበብ ምን ሲፈጽሙ እንደኖሩ በየደብሩ አብረው እንዲወጡ እንዲወርዱ ያደርጉታል ብለው አስተያየትም ሰጥተው ነበርና መጽሐፉ ላይ እስቲ እንዳጠቃላይ ምን ይሉናል ለማለት ነው ኢንጂነር እንግዲህ ከት ጀምሬ የትጋን ለማቆማላ እስቲ ከቲያትሮቹን ጀምር ከተውኔቶቹ ቲያትሮቹ መቼም አብዛኛው ተመልካች ቲያትር የሚያደንቀው ያየው ነው እነዚህ እንዲህ አይነት ያጻጻፍ ከተንም ለቲያትሩ በቴሌቪዥን ኢትዮጵያ ውስጥ ላሉት የቲያትር ዘርፎች ውስጥ አንዱ ተጠቃሽ ይመስለኛል ምክንያቱም ብዙ ታላላቅ ደራሲዎች ታሪክን መሰረት አድርገው ድራማ ጽፈዋል ቲያትሮች ጽፈዋል ግን የቅርቦች ምናቃቸው ነው ባለፈው 100 አመት ውስጥ የነበሩ ታሪኮቻችንን ነው በድራማ በተውኔት መልክ በቲያትር መልክ ያየናቸውና ከነነት የክሮስ ወይም ደግሞ ነው ጫለቻ ሰባት እንዲህ የመሳሰሉትን የቅርብ ጊዜ ታሪኮቻችንን ነው ያየነው የመልካሙ ዘሪሁን ግን የሚለየው ወደኋላ ብዙ አመት ሄዶ ከክርስቶስ ልደት በፊትም የነበረውን የኢትዮጵያን ታሪክ ምን ያህል በዛ ሰዓት የነበረውን ነገሮችን ሁሉ አምጥቶ በድራም በቲያትር መልክ ማቅረብ መቻል ማለት ልዩ ያደርገዋል ከሌሎቹ ጸሐፊዎች ልዩ ያደርገዋል ብዬ አስባለሁ ወደኋላ ሄዱ የተጻፉ ቲያትሮች ቢኖሩም እኛ ግን የኢትዮጵያ መሰረት ያደረጉ አይደሉም እንደነ ካሊጉላ ወይም ደግሞ ሌሎች ሌሎችን ብንሄድ በሌሎች የተጻፉ ውርስ ትርጉሞች ወይ እንደዚህ ይሆናሉ እንጂ ኢትዮጵያዊ የሆነ የኢትዮጵያን ታሪክ ይዞ ወደኋላ ሄዶ ወደ ቲያትር በቲያትር መልክ እንድናየው ያደረገ ሌላ ደራሲ እኔ እስከማውቀው ድረስ ያለ አይመስለኝም ይሄ ልዩ ያደርገዋል በጣም በጣም ልዩ ያደርገዋል ምክንያቱም መነሻ አለው ወደኋላ ሄዶና እሱ ላይ ነው ሌላው እኔ በቲያትሮቹ ውስጥ መሆኑ በዚህ በዳብሎስ ጋር ድርድር በሚለው መጽሐፉ ላይ ያየሁት ነገሮች ገዢ የሆኑ ሀሳቦች አሉ ልክ እንደ ፊሎሶፊ ወስደናቸው አንከር በማድረግ አሁን ላለነው ኢትዮጵያውያን አሁን ላለነው መሬት ላይ ላለው እውነታ ወስደናቸው እንድንጠቀማቸው የሚያደርግ ትላንት ታሪካችን የነበሩ ትላንት መሪዎች የነበሩ ትላንት
ሀገራችን ገናና ታሪክ ያላትን ሀገር ሲመሩ የነበሩ በምን አይነት ፍልስፍና በምን አይነት ርዕዮት በምን አይነት ሁኔታዎች ውስጥ ይመሯት እንደነበረ የሚያሳይ ነገሮች ናቸው። እንደው ብዙ ብዙ ሐሳቦች አሉት። እንደው አንዱ ለመቀስ ያህል ከዚህ ከዳብሎስ ጋራ እሺ ክርክር ላይ ከተጠቀሰው ነገሮች ላይ ሁልጊዜም አይምሮ ውስጥ የቀረ ነገር አለ እና አንድ ጦርነት ሊካሄድ በተዘጋጀበት ሰዓት ከእስክንድር ይመስለኛል ታላቁ እስክንድር ይመስለኛል መጥቶ እንትን ባለበት ሰዓት ምንድን ነው ብላ የመለሰችው ንግስቲቷ የራስ ያልሆነውን ጦርነት አትዋጋ የሚለው ነገር የምትዋጋው ጦርነት የማን ነው የሚለው ነገር አሁንም ኢትዮጵያ ውስጥ ያለውን ነገሮችን ስታይ የማንን ጦርነት እየተዋጋን ነው? ከሁለት አንዱ ቢያንስ ከሁለት አንዱ ወይም ደግሞ ሁለቱም ኢትዮጵያ ውስጥ ጦርነት ሲንከባለል የመጣ ነው። የረጅም ታሪካችን አካል ውስጥ ጦርነት ሆኗል። በተለይ ያለፉት መቶ ሁለት መቶ ዓመታት እንደዚህ ጦርነት ነው ታሪካችን በሙሉ እና የምንዋጋቸው ጦርነቶች የማን ናቸው? የራሳችን ጦርነት ነው ወይም የምንዋጋው? ልክ እንደ ዋር ፕሪሚየር ሊግ አይነት ነገሮች ናቸው የተከታተሉ የሚመጡት እና ተቀያሪ ቡድን ቤንች ላይ ያለ ቡድን እየገባ እየተጫወተ እንደሚወጣው ስለዚህ ነገር ነው። ስለዚህ ከዲያብሎስ ጋር ድርድር ላይ እነኚህን እውነቶች ይጠይቃል መጽሐፉ። እነዚህን እውነቶች ይጠይቃል። ሁለተኛ ነገር ደግሞ አባይን ዋና ገጸ ባህሪ አድርጎ በድራማ መልክ የቀረበም ሆነ በስነ ጽሁፍ እንትናችን ውስጥ እስከዛሬ ድረስ አላየም። ስለ አባይ ተጽፏል፣ ብዙ ሳይንቲፊክ የሆኑ ነገሮች፣ ምርምሮች፣ ጽሁፎች፣ ምናምኖች ወጥተዋል እስከዛሬ ድረስ እና አሁንም ድረስ ያለቀቀ ነገሮች እነዚህ ናቸው እና ወደኋላ ተንከባለው የሚመጡት በዚህ ምክንያት ነው። ስለዚህ በአባይ ጉዳይ ላይ በዚህ መልኩ ደግሞ በድራማ መልኩ በስነ ጽሁፍ መልኩ እንደዚህ መቅረቡ ግጥም አለ፣ ዘፈኖች አሉ። እናሁን ደግሞ እነ ታላቅ የሆኑ ሰዎች እንደነ ዳግማዊ ፈይሳ አይነት ወደ ድራማ ለመቀየር ወደ ቲያትር ለመቀየር የሚያደርጉት ጥረት እና ሌላው ተመልካች እንዲያየው እና ሀሳቡን እንዲገዛው በማድረግ ረገድ አሁንም ድረስ ጦሱ ስላለቀቀን የ1953 መፈንቅለ መንግስት ብናይ አባይ ነው። አሁንም ድረስ ግጭቶችን ብናይ አባይ ነው። ከመሬት ላራሹ ጋር ይዞ የተነሳው ጉዳይ አባይ ነው። የመሬት ስሪታችን አባይ ነው። ምንጫቸው ሁሉ እነዚህ ነገሮች ሁሉ አባይ ናቸው እና የግጭቶቹ ምንጮች ወደኋላ ስትሄድ እሱ ጋር ታገኘዋል። ስለዚህ የራሳችን ያልሆነን ጦርነት የሚለውን ነገር እኔ በእውነት በጣም በጣም ይገርመኛል እና ምንጮቹ ይሄ ስለሆኑ ይህ ሀሳብ ፓኬጅ ተደርጓል። እንግዲህ አሁን ከም ቀርጾታል እና በጣም ልናመሰግን ይገባል። ሀሳቡን ደግሞ በመሸጥ እና ሀሳቡን ሌላው ወገን ኢትዮጵያዊ ገዝቶት እንዲያነበው እና እንዲመራመርበት እንዲጠይቅ የበለጠ ደግሞ እንዲያሰፋው ነው ጠይቀው። በዚህ ዙሪያ ሌላ ማድረንቀው መልካሙን የሚገርም ነገር አሁን ይህ መጽሐፍ ሲጽፍ በቃ ገባ አንድ ወር ሁለት ወር ስልኩን አጥፍቶ ምን ብሎ ቁጭ ብሎ በቃ ቁጭ ብሎ ጨረሰው ማለት ነው። ልክ ፍሎ ነው የሚጽፈው። እኔ እንደ በዛ አይነት ኮሚትመንት የሚጽፍ ሰው እኔ እንጃ ሊኖሩ ይችላሉ ብዙ። በቃ ቀኑን ሌሊቱን ምንም ይዞ በቃ ይሄ ኮሚትመንቱ ለመጽሐፍ ያለውን ኮሚትመንት ለማንበብ ያለውን ኮሚትመንት እና በተለየ አቅጣጫ ለማየት ከተለመደው አስተሳሰብ ወጣ ብሎ ከቦክሱ ውጪ ሆኖ ለማየት የሚያደርጋቸው ነገሮች የሚያያቸው አንግሎች በጣም መቼም ድንቅ ሰው ነው። እዚህ አጋጣሚ ታንኪዩ ካፌ በጣም ነው የምናመሰግነው ኢንጂነር ከፈለኝ ኃይሉ። ስለዚህ በዚህ እንሰናበት። እሺ እኔም በጣም ታንኪዩ ካፌ። እሺ እንቀጥላለን። የቅድሙን የመምህርን ጥያቄን መልሶ እንዳንረሳው ማለት ነው። እሺ
ይዘዋል የትኛው ከዳብሎስ ጋር ድርድር የተሰኘው መጽሐፍ ተብለከሰ ስርጭቱ ብዙ አይደለም ለአይነሰውራንም ድሩት ነው በጣም ክሪቲካል ነገር ነው ያነሱት አንደኛ አይነሰውር መሆናቸው ሁለተኛ ደግሞ የኢትዮጵያ የዚህ የመጽሐፍ ስርጭት ሁኔታ ያው ሁላችንም ያብሽቀን ደራሲዎች ብዙም ማን ተቀምበት ሌሎች እንደፈለገ ገንዘባችን የሚጠቀሙበት ነገር ስለሆነ at least ያንን ለመቅረፍ marakibooks.com የምትል አንድ ዌብሳይት አዘጋጅተን ከነብዩ ተፈራ ከሚባል ጓደኛዬ ጋር አሁን ይሄን መጽሐፍ በትንሽ ዋጋ ይመስለኛል በ20 ብር ዳውንሎድ አድርጎ ማንበብ ይቻላል ከዳብሎስ ጋር ድርድር ብቻ ሳይሆን በርካታ ሌሎች መጽሐፎችም እዚ ዌብሳይት ላይ ይገኛሉ አዲስ ዌብሳይት ነው ግን በደንብ ያስተዋወቀ ነው ያለ ነው ይሄን መጽሐፍ እዛ ላይ ማግኘት ስለሚቻል እዛ ላይ ዳውንሎድ አርጋችሁ ብታነቡት ደስ ይለኛል እቺ የድምጿን ነገር እንግዲህ ተሞክሯል የተወሰነ ሙከራ አለ አላለቀም እንጂ ትረካ ለማዘጋጀት የተሞከረ ነው አንድ ወዳጄ ጀምሮታል እርግጠኛ ነኝ ሲጨርሰው እሱንም እንደዚሁ በድምጽ ማግኘት ይቻላል ስለጋዜጠኝነቱ ያለን ደቂቃ 10 ደቂቃ ስለሆነች አጠራ አድርገን ነውና ወደ ማጠቃለያው እንሂድ ብራኑ አንተ ፊት ስለጋዜጠኝነት ማውራት አይ ከባድ ነው እሱም ነው ቆይታህ ነው ለምሳሌ ሬዲዮ ፋና ላይ ቤተሰብ ፕሮግራም ነበር አልነበረው አረ ነበረ ላይቭ ፕሮግራም ነው ላይቭ ፕሮግራም ብራዙ ያልክ ማለት ነው እናውራበት አጠራ አድርገን ቢሆን ማለት ነው እሺ እንደውም በፕሮግራም አማካይነት የጋብቻ አማካሪ እስከመሆንም ደርሰህ ነበር እቺ ግሪው ስታዋቂናት አይ አጠራ አድርገን ብናየው ልብሱን አድማጮስ ቢያቁት ይየ እሺ ምንድነው ደቂቃ 50 ንፍጭ እሺ አው ጋዜጠኝነት ሬዲዮ ነው የተማርኩት እና ሬዲዮ ፋና የመስራት እድሉ አጋጥሞኝ ነበር አንድ ሁለት አመት በዛ ሁለት አመት ጊዜ ውስጥ እንግዲህ ፍቅር ትዳር ቤተሰብ የሚል አንድ ፕሮግራም ነበረን እንደውም ደረጃ ያያለውም ነበር ይዛን ጊዜ ስለዚህ እዛ ላይ እነ ለመናገር የስነ ልቦና ዕውቀቴን በደንብ ኤክሰርሳይዝ ያደረኩበት የስነ ልቦና መጽሐፍትን ይበልጥ እንዳቅ የሆንኩበት ጊዜ ነው እንደ ተባለው እንግዲህ አንዳንድ ሰዎች ይደውሉ ነበር ያኔ ግን እኔ አፍላ ገና እንትን ነበርኩ ነው አፍላ ባለ ትዳር ነበርኩና አሃ ትዳርም ነበር ትዳር ገና እንደገና ጥሩ ነው ሼር ተላጋቸው ነበር አረግ ነበር ስለዚህ አንዳንድ ሰዎች ፐርሰናሊም ይደውሉ እንደው ምን እናርግልኝ ነበር እንግዲህ የተወሰነ ምክር ሰጥቻለሁ አላስከፈልኩም ያ ነው ያለኝ ኤክስፒሪያንስ ጥሩ ጊዜ ነበር ወነ ለምን ምን ያልቆየ ፋና ሁለት አመት ቆይቷል ከዛ ወጣው ናሁስ ቴሌቪዥኑ ያቋቋመ ቅድም ተቃቅሰልኝ ነበር እውነት ነው ከዛ በኋላ እንግዲህ ምንድነው ይሄ የተወሰነ ጓደኛሞች ሆነንና ደግሞ ያው ቴሌቪዥን ወይ ሬዲዮ ተቀጥሮ ከመንሰራ ለምን የራሳችንን አንሞክርም የሚል ሂደት ነበርና በዛ ሂደት ውስጥ ተሰባስበን ናሁ ቴሌቪዥንን ከመነሻው ጀምሮ ኮኖታር ገን ተላዩ ስቴጆች አልፈን ሄደናል በኋላ ግን ያው በተለያዩ ምክንያቶች እኔ ያው ሼራችንን ሸጠን ወጣናል አሁን አየር ላይ መሆኑ በራሱ እኔ ደስ ይለኛል ምክንያቱም አሁንም አየር ላይ ያለ ምክንያቱም እንዲህ አይነት ቢዝነሶች ባጭር ይቀሩና አላማቸውን ሳይመቱ ይቀራሉ እኔ ግን አስበን እዚያ የሆነ ደረጃ ደረስነው ቢዝነስ አሁንም አየር ላይ መኖሩ ያኮራኛል ደስ ይለኛል የዛ ታሪክ ባለቤትም በመሆኔ እናገራለሁ አሁን እኮ አቋቋመንላለሁ ጥሩ በግራኛ አህመድና በኮሪያ ዘማቹ ጥልቅ ታሪክ ዙሪያ ልትጽፍ ያሰብከው ነገር ይኖር ይሆን ወይ አላው አለ እንግዲህ ያው የስነሎቹ የዘረዘርካቸው አሉ መጽሐፍ ጀርባ ላይ አሉ የወደፊት ስራውስ ብለ አሉ ምንድነው መሰለ የስነ ጽሁፍ ስራ ቅድም ዳጊ ሞክሮ በትንሽ ተቀስ ያረጋት ነገር አለች አስተኛህም ወይ ደግሞ እንደው የራሱ ጉዳይ ለምትሆ ነገር አይደለም አሁን በተለይ ቅድም ኮሪያ መዝመቴ ብሎ ጥላሁን የዘፈነው ዘፈን ሁሌ የሚቆጨኝ ታሪክ ነው በቃ ሁሉ ጊዜ የሚያንገበግበኝ ታሪክ ነው በደንብ የሰራንበት ታሪክ አይደለም በደንብ የጻፍነው ታሪክ አይደለም አላላመጥ ነው እሱም መጽሐፍት አዎ በደንብ ፈልጋለሁ በደንብ ግራኛ ምንድን ስለምንድን የመረጥከት የግራኝ ደግሞ በጣም ሰፊ ታሪክ ነው ምን በአጭር ቃል ምን ብዬ ልንገር መሰለ የግራኝ አህመድ ታሪክ ማለት አሁን ያለችዋን ኢትዮጵያ
ያዋለ ደ ታሪክ ነው ያ ታሪክ ያ የ15 አመት የኢማም ኢብራሂም አህመድ ኢማም አህመድ አልጋዚ እንግዲህ ስሙ ሙሉ ስሙና የሱ ታሪክ ኢትዮጵያን አላምጦ ልክ እንትን እንዳልኩ ይሄ እንደነ ይባለው በደንብ የሞረዳት ሀገርናት አሁን ወሎ ብትሄድ እስላም መሆንና ክርስቲያን መሆን አይደንቅ ብዙ ያን ያህል እንትምትለው አይደለም ይሄንን የትምታገኙ ታሪክ አይደለም ይሄንን ያዋለደው ኢማም ነው እሱ 15 አመት ኢትዮጵያን በገዛበት ዘመን ይሄ ታሪክ እንዲፈጠር ሆኖ እንዲወለድ ሆኗል አሁን አንዳንዶች ስለ ጥፋቱ ስለምን ያወራሉ ባል ጦርነቱ ለጊዜ እንደዛ ነው የጦርነት ምንድነው ስሙ ሁለቱን ገጽታል አለ ስለዚህ ግን ከዛ በኋላ የመጣችው ኢትዮጵያናት አብረን እንድንኖር እንድንዋለድ እንድንጋባ አብረን ሃይማኖት ማለት እዛ ጋር በንጉስ አርማ አመጡት አዎ ይሄ ደግሞ አዋለደው ስለዚህ በዚህ ደረጃ የሚታይ ትልቅ ታሪክ ነውና እሱም እንዲሁም ያንገበገበን ታሪክ ነው እንግዲህ አንድ ቀን ጽፎ ይሆናል አድዋ ላይ ደግሞ በርካታ ጥናታይዘ ወረቀቶችን ጽፈ ትልልቅ ነገሮች ያነሳ ትልልቅ ነገሮች ሰርተሃል አይ በአንድ ደቂቃ እንድትገልጸው አድዋ ላይ መስራስ ያጠርፋል ብለህም ታስባለህ እውነት ነው ለመሰል አድዋ ማለት ቅድም እንደነገርኩ የንጉስ አርማ መንበር ምን ያህል ተሻጋሪ እንደነበረ አድዋ ደግሞ አድዋን የኢትዮጵያ ታሪክ ብቻ አድርገን እናስበው ከሆነ ስህተት ነው። አድዋ ኢትዮጵያ ውስጥ ሆነ እንጂ ዓለም አቀፍ ገድል ነው። ዓለም አቀፍ አንድን ትልቅ ለዘመናት የተገነባን ስርዓት የናደ ነው። ኮሎኒያሊዝምን ያፈረከረከ ትልቅ ታሪክ ነው። አሁን እንደው አርጊመንቱን ትተን እኛ ስለ አድዋ እናስበውና ዓለም ስለ አድዋ የሚያስበው ወይ ደግሞ አድዋ መሆን ያለበትና እኛ ምናስበው እጅግ የተለያየ ነገር ነው። ይሄ ነው ሁሉ ጊዜ እንትሚለ ምልልህ ነው ከአድዋ አላተረፍንም። እንደው ዝም ብለን እዚሁን ምንድነው ስሙ ንፍረከረካለን እንጂ አድዋ ገድል ምናምን እንላለን እንጂ አድዋን መከበር ማክበር መስጠት ካለብን ግርማ አንጻር ስታየው አኮሰሰነዋል በጣም አኮሰሰነዋል። ለምን ነው ተላል ይሄ ሰፊ ቢሆንም ባላ ለምን መሰለ ይሄንን ታሪክ ለብቻችን አደረግነው። ይሄ የአፍሪካ የጥቁር ህዝቦች ድል ነው። ባለቤቶቹም እነሱ መስጠት አልቻሉም። ይሄን ታሪክ ለአፍሪካውያን የነሱ እንዲሆን ማድረግ አልቻሉም። ያሉ የኛ ስህተት መልካም አርማቶቻችን እስካሁን ስትከታተሉት የነበረው የሬዲዮ እንግዳ ፕሮግራማችን በዚህ ተጠናቋል። ደራሲ ጻፊ ተውኔትና ጋዜጠኛ መልካሙ ዘሪሁን አስራት እንግዳችን ሆኖ ለነበረን ቆይታ በጣም አመሰግናለሁ። ከዳብሊዮስ ጋር ድርድር የተሰኘው መጽሐፉን ብታነቡለት ብዙ ነገር ታውቃላችሁ፣ ብዙ ታተርፋላችሁ እያስባለሁ። በጣም ነው ማመሰግነው ለነበረን ቆይታ። ብርሃኑ ገብረ ማርያም ነበርኩ። መልካም ቀን።